ሰላም እንዴት ናችሁ ጓደኞቼ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ማሳያችሁ እንዴት አድርግተን በዚህ ቦክስ የሚባል ላይብረሪን እንዴት አድርግተን ሞባይላችን ላይ እንጭናለን፣ እንዴት አድርግተን ኢንስቶል እናደርጋለን የሚለውን ነው። እሺ እንግባ። መጀመሪያ በዚህ ቦክስ ተጭኗል የሚለውን በዚህ ቦክስ ቼከርን ገብቼ ላሳያችሁ። እንግዲህ በዚህ ቦክስ በጣም ትልቅ ጥቅም ነው ያለው። ለኪፓቸር እንደነገርኳችሁ በተቀጣይ ኤፒሶዱን ካያችሁት ለኪፓቸር እንዴት በዚህ ቦክስ ያስፈልጋል፣ ዋይፋይ ፓስወርድ ሃክ ለማድረግ በዚህ ቦክስ ያስፈልጋል፣ ሁሉ ነገር ያስፈልጋል። እንደምታዩት ከሆነ በዚህ ቦክስ አቬለብል ነው። በዚህ ቦክስ ፓዝ ኖት ፋውንድ ይለናል። እሺ እንውጣ። ወጣ። እሺ በዚህ ቦክስ ፕሮ ላይ እንግባ። እንግዲህ በዚህ ቦክስ ያው ከፍቼዋለሁ። ከላይ ሎድ እያደረገ ነው። ሎዱ እስከሚጨርስ ድረስ መጠበቅ አለብን። ያው 56 60 እያለ ይሄዳል። እንግዲህ መጀመሪያ ጊዜ አፕሊኬሽን ውስጥ ከፍቱት ነው እንደዚህ እንጂ አያስቸግራችሁም። እሺ አሁን ኢንስቶል እናድርገው። ያው ኢንስቶል እያደረገ ነው። ይሄው እንግዲህ this look like the installation of Busybox was successful, congratulations successful ሆኖላችኋል እያለ ነው። እሺ እናመሰግናለን። እሺ በዚህ አፕሊኬሽን እንዴት ሆኖ እንደተጫነ እናያለን። መጫኑና አለመጫኑ ቼክ እናደርጋለን። ይሄው እንደምታዩት ከሆነ በዚህ ቦክስ available yes በዚህ ቦክስ ፓዙ ደግሞ በሲስተም ኤክስቢን ተቀምጧል ብሎናል። እናመሰግናለን። እሺ እንዴት አድርገን ነው ይሄንን ማስወገድ የምንችለው? አሁን ኢንስቶል ነው ያደረግነው አይደል? እንዴት አድርገን ነው አንኢንስታል ማድረግ የምንችለው ወይም ደግሞ እንዴት አድርገን ነው ማጥፋት የምንችለው ከሲስተማችን ውስጥ የሚለውን ነው ማሳያችሁ። ያው እዛው ላይ በዚህ ቦክስ ላይ ትገባላችሁ። በይሳት ከዚህ ከታች እንደሚታያችሁ ሁለቱ ኢንስቶል እና አንኢንስቶል ሚል አለ። ኢንስቶል ብትሏን እናካታለን። ከዛ እንደዚህ አይነት ሜሴጅ ሳያሳያችሁ አንኢንስቶል ነው የምትሉት። ይሄው አንኢንስቶል በዚህ ጊዜ ይሄው ሪሙቭ እያደረገው ነው። በዚህ ቦክስን ሪሙቭ እያደረጋላችሁ ነው፣ አንኢንስቶል እያደረጋላችሁ ነው ማለት ነው። ግን ያው ኢንስቶል አርታችሁ ብትጠቀሙት ይሻላል፣ ብዙ ጠቀሜታ ስላለው። እናንተን ካልፈለጋችሁ በየትኛውም ሰዓት በየትኛውም ደቂቃ አንኢንስቶል ማድረግ ይችላልችሁ። እስቲ በዚህ ቦክስ እንግባ። ይቅርታ ሲንጥረጋው ከዛ ይሄው ገባን። ሀሪያፕ እቺ አፕሊኬሽን ለመክፈት በጣም ነው የሚቆየው። ያው እንደምታዩት በዚህ ቦክስ ኖት ብሎናል። እንግዲህ እሺ አመሰግናለሁ። ከዚህ በፊት በለቀኩት ኤፒሶድ ላይ ወይም ደግሞ ከዚህ በፊት በለቀኩት ቪዲዮ ላይ እንዴት አድርገን ስልካችን ሩት እንደምናደርግ ነው። ሩት ካላደረግነው መጀመሪያ ይሄን በዚህ ቦክስ ስለማይጫንልን ማለት ነው። ከዚህ በፊት የለቀኩትን ሩት እንዴት እንደምናደርግ ቪዲዮውን ተመልከቱት። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳትረሱ። የፈለጋችሁትን ጥያቄ ጠይቁኝ። የፈለጋችሁትን አይነት አስተያየት መስጠት ትችላላችሁ። እኔ እቀበላለሁ፣ ምንም ችግር የለውም። አመሰግናለሁ።